ገብተው ከነዚህ ሰዎች ጋር ግንኙነት እንዲያርጉ የፈቀዱ መሪዎች መጠየቅ አለባቸው። በዓለም አቀፍ ደረጃ ካሉ የሉትራን ቸርቾች ጋር ካላት ህብረትና ከ ፓርትነርሺፕ የተነሳ እንግዲህ ረጅም ጊዜ አብሮ የመስራት እድሎች ነበሩ። ከዚህ ጋር ተያይዞ የኢትዮጵያ መካነ ኢየሱስ ቤተክርስቲያን እንግዲህ ግንኙነቷን ከዚህ ቀደም እንዳቆመችም ተናግራ ነበር ማለት ነው። ከዚህ ጋር ተያይዞ እንግዲህ በቅርብ ኤገስት ባስመረቀው የተማሪዎች ምረቃት ላይ የጌይ የግብረ ሰዶማዊነትን፣ የሴት ለሴት ጋብቻ፣ የወንድ ለወንድ ጋብቻን የሚፈቅዱ የሚያጋቡ ቄሶች በተገኙበት ምረቃው ተካሂዷል ማለት ነው። ይህ ደግሞ ለኢትዮጵያ ቤተክርስቲያን በጣም ሬድ ፍላግ ነው ብለን እናምናለን ማለት ነው። እነዚህን ተቀብለናቸው እንዴት መሄድ እንችላለን? በምንስ ምክንያት ሊጋበዙ ቻሉ? ዲግኒተሪ ብለው የተከበሩ ብለው ያቀረቧቸው የስዊድኑን ቢሾፕ ዴቪድ፣ እሳቸው የዚህ እምነት ተከታይ ናቸው። ሉትራን ሆነው ልክ እንደ ኤልሲኤ ምን ይላሉ፣ የትራንስጀንደሩንም ሆነ የዚህ የተመሳሳይ ጾታ ጋብቻ የሚደግፉ የሚያቀሱ ናቸው። እሱ አንደኛ ኢሹ ነው። እሳቸው ተጋብዘዋል። ሁለተኛው ደግሞ የኤልሲኤ ቢሾፕ ኤልዛቤት ኤልተን ተጋብዘዋል። ምንድን ነው አንድምታው? የእነሱ መጋበዝ ምንድን ነው? ከራሳቸው ትምህርትና ቴዎሎጂካል አንደርስታንዲንግ ጋር የሚጣጣሙ የሚሰማሙ ሰዎች መምጣት መጋበዝ አይችሉም ነበር ወይ? ወይስ እነዚህ ሰዎች መጋበዝ ወደፊት ሊሰራ ስላለው ስራ ታሳቢ ተደርጎ ነው የተጋበዙት? ወይስ የእነዚህን ሰዎች ትምህርት በይፋ ተቀብለናል እና የወቁት ኢናጉሬሽን ነው የመክፈቻ ስነ ስርዓት ነው ወይ? አው ከዚህ በፊት አልተቀበልናችሁም፣ አሁን ተቀብለናል፣ ህዝቡ ይወቅልን ነው ወይ? እንደዛ ከሆነም they have to say something about it። ቻሌንጅ ውስጥ የሚያስገባት ነው የሚሆነው። ከዚህ ጋር ተያይዞ ነው ቤተክርስቲያን በምን አይነት ልክ ራሷን ማዘጋጀት አለባት? ከየት የተቆረጠ ነው? ከየትኛው ዛፍ የመጣ ነው? ከየትኛው ቴብል ላይ ነው ይህን ሚል ያመጣው? አንደኛ ቆሮንቶስ ምዕራፍ 10 ላይ ሁለት አይነት ጽዋ እንዳለ ይናገራል። ከጌታና ከሰይጣን ጽዋ ልጠጡ አትችሉም። ይሄ ነው ችግራችን። አሁን ሰዎች ሁለቱንም ጽዋ እየጠጡ ነው። አይቻልም። ወይ ከጌታ ጽዋ ጠጫለሽ። እዛው 10 ላይ ሲናገር ከየትኛው ቴብል ነው ዳት ዩ አር ቢን ፌድ፣ የተመገብሹ ከየትኛው ቴብል ነው? ሰላም የተወደዳችሁ ተመልካቾቻችን፣ እግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። የአሜን ቲቪ ነው። አሜን ቲቪ የተለያዩ ርዕሰ ጉዳዮችን፣ ወቅታዊ ሀሳቦችን፣ መንፈሳዊ ይዘት ያላቸውን ፕሮግራሞች ወደ እናንተ የምናደርስበት ፕሮግራም ነው። ዛሬ እንግዲህ ለየት ያለ እንግዳ ይዤላችሁ መጥቻለሁ። ሰሞኑን አሜን ቲቪ ከሀገር ወጣ ያሉ እንግዶችን እንግዲህ እግዚአብሔር እድል እየሰጠን ከእነሱ ጋር የተለያዩ ርዕሰ ጉዳዮችን ቆይታ እያደረግን እንገኛለን ማለት ነው። በተለይ ደግሞ አሁን በሀገራችን ኢትዮጵያ ከፍተኛ ተጽዕኖ ኖት በሀገራችን ኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የግብረ ሰዶማዊነት ኃጢአት፣ የግብረ ሰዶማዊነት እንግዲህ ርኩሰት ተግባር ቤተክርስቲያን የምትጋፈጠው የዚህ ዘመን ስደት የዚህ ዘመን ከባድ ጋሬጣ ነው ብዬ አስባለሁኝ ማለት ነው። ይህንን አስመልክቶ ክርስቲያኖች በጣም ነቅተን ይህንን በመቃወም አንድ ላይ በጋራ ልንቃወመውና የኃጢአትና የአመፅ ተግባር እንደሆነ ልንቃወም ይገባል ማለት ነው። ከዚህ ጋር ተያይዘው እንግዲህ በተለያዩ ጊዜ የኢትዮጵያ የሃይማኖት ተቋማት እንዲሁም የተለያዩ የእምነት ተቋማት እንዲሁም የኢትዮጵያ የወንጌል አማኞች እንግዲህ አብያተ ክርስቲያናት መግለጫ ሲሰጥ እናያለን እንመለከታለን ማለት ነው። ያም ሆኖ ደግሞ ብዙ ተጽዕኖዎችን መፍጠር ያስፈልጋል ብለን እናስባለን ማለት ነው። ዛሬ እንደ ቀላል የምናልፈው ነገ የልጆቻችንን የልጅ ልጆቻችንን ሕይወት የሚያጣና እግዚአብሔር መልካም ነው ብሎ የፈጠረውን ትዳርን የሚያጠፋ ጄኔሬሽንን የሚገድል የሰይጣን እንግዲህ ስትራቴጂክ ፕላን ነው ብለን እናምናለን እና ይህንን ከመቃወም አንጻር የተለያዩ ሰዎች በተለያዩ በማህበራዊ ገጻቸው ላይ ሀሳቦችን ሲያንሸራሽሩ እንመለከታለን ማለት ነው። ከዚህ ጋር ተያይዞ በዋናነት የኢትዮጵያ የመካነ ኢየሱስ ቤተክርስቲያን እንግዲህ በዓለም አቀፍ ደረጃ ካሉ የሉትራን ቸርቾች ጋር ካላት ህብረትና ፓርትነርሺፕ የተነሳ እንግዲህ ረጅም ጊዜ አብሮ የመስራት እድሎች ነበሩ። ከዚህ ጋር ተያይዞ የኢትዮጵያ መካነ ኢየሱስ ቤተክርስቲያን እንግዲህ ግንኙነቷን ከዚህ ቀደም እንዳቆመችም ተናግራ ነበር ማለት ነው። ከዚህ ጋር ተያይዞ እንግዲህ በቅርብ ኤገስት ባስመረቀው የተማሪዎች ምረቃት ላይ የጌይ የግብረ ሰዶማዊነትን፣ የሴት ለሴት ጋብቻ፣ የወንድ ለወንድ ጋብቻን የሚፈቅዱ የሚያጋቡ ቄሶች በተገኙበት ምረቃው ተካሂዷል ማለት ነው። ይህ ደግሞ ለኢትዮጵያ ቤተክርስቲያን በጣም ሬድ ፍላግ ነው ብለን
እናምናለን ማለት ነው። እነዚህን ተቀበለናቸው እንዴት ሜድ እንችላለን? በምንስ ምክንያት ሊጋበዙ ቻሉ? የመጽሐፍ ቅዱስ ተማሪዎች በተገኙበት ስፍራ እንግዲህ ጌዮችን የሚያጋቡ ቄሶች መገኘታቸው ምናልባትም መካነ ኢየሱስ ቤተክርስቲያን ይሄንን ግንኙነቷን ቀጥላለች የሚሉ ጥያቄዎችን እየጫረ ይገኛል ማለት ነው። ከዚህ ጋር ተያይዞ ከአሜሪካን ዳላስ ቴክሳስ ዛይን ሉትራን ቸርች ቄስ ከሆነ ከቄስ ቢኒያም ጋር ቆይታ አደርጋለሁ ማለት ነው። ቄስ ቢኒያም እንዲሁም በኢትዮጵያ ጅማ የተሰኘ የወንጌል አገልግሎት ሚኒስትሪ ባለራይና ያንን እንቅስቃሴ የሚያደርግ ነው። ይህ ሚኒስትሪ ደግሞ የወንጌል አገልግሎት ውስጥ ያሉ ሰዎችን በትምህርት እንግዲህ በማስታጠቅ ትልቅ ስራ በኢትዮጵያ እየሰራ የሚገኝ ነው። የተለያዩ ሙያዎች አሉ። ፓስተር እንኳን ደህና መጣ። ቄስም ትንሽ ችግር የለውም ችግር የለውም። You can call me pastor, case, reverend, ሁሉም አንድ ነው እና እንደፈለግሽ መጥራት ትችያለሽ። ደስ ብሎኛል። እንግዲህ ካለ ጊዜ ያጣበህ ነገ ነው የምትበረው። ያለህን ጊዜ እንግዲህ ያጣበህም ቢሆን ለአሜን ቲቪ ስለሰጠን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ማለት ነው። በጣም እንግዲህ ዛሬ ለማነሳቸው ሀሳቦች ወሳኝ ሰው ነው ብዬ ስላመንኩኝ ነው። ምክንያቱም አንተ እዛ በምትገኘው ሉትራን ቤተክርስቲያን በቄስ ሆነህ ታገለግላለህ። ብዙ ሰዎች በአንተ ስር ይገኛሉ። እንደውም በዚህ ወደ ቄስ አገልግሎት ከመጣ በኋላ እንደውም ቄስ ቢኒያም የጌ ፓስተር ሆኗል፣ የጌ ቄስ ሆኗል ተብሎ ሲወራ ነበር እና እውነት አለው ወይ ይሄ ወሬ መረጃ? ጥሩ ነው። ያው እንግዲህ ትንሽ እሱን ከመናገሬ በፊት እኔ ያው ፓስተር ቢኒያም ወልደ ተንሳይ እባላለሁ። የምኖረው በዳላስ ከተማ ነው እንደጠቀስሽው። ወደ ሉትራን ሚኒስቴሪየም የገባሁት ኖት ሎንግ ኤጎ፣ ረጅም ጊዜ አይደለም፣ ጥቂት አመታቶች ያልፋሉ። ግን በልጅነቴ ያው የሉትራን ቸርች ተከታይ ነበርኩ። እዛ ነው ኮንፈርምድ የሆንኩት። ከዛም ሌላ ቤተክርስቲያን ውስጥም በአሴምብልስ ኦፍ ጋድ በፓስተርነት፣ በአገልጋይነት፣ በኳየርነት ብዙ አልፍ ያለው ፋይናሊ ወደ በህይወቴ ላይ ትልቅ መጽሐፍ ቅዱሳዊ ተጽዕኖ ወዳመጣቸው ሉትራን ቤተክርስቲያን ተመልሼ አሁን ደግሞ በዛ ቅስና ውስጥ ገብቼ አገለግላለሁ። በእርግጥ ወደዚህ ቅስና ለመድረስ ብዙ መንገዶች ማለፍ ነበረብኝ። ቴዎሎጂካል ኤግዛሚኔሽኖች አሉ እና በዛ አልፌ ነው ወደ ቅስና የመጣሁት። እዛ ነኝ ያለሁት። በእርግጥ እንግዲህ በምኖርበት ከተማ እንዳልሽው በዛ የሉትራን ቸርች ነው የማገለግለው። የሉትራን ቸርች ነው። ሉትራን የሚለው ስም ለብዙ ሰዎች የተለያየ ትርጉም ነው፣ በአሜሪካም ላሉ በኢትዮጵያም ላሉ እና ይህን የምለው ለምንድን ነው? ሉትራን የሚባለው ቤተ ክርስቲያን አንድ ብቻ እንደሆነ የሚገምቱ ሰዎች ስላሉ ከዚህ የተነሳ አንዳንድ ኮንፊዥኖች ይፈጠራሉ እና በቅርቡ ቅድም ለጠየቅሽኝ ጥያቄ አንድ ቤተሰብ መጥቶ ዳላስ እያለው ያገለገልኳቸውን በሳውዝ አፍሪካ አገልግያቸዋለሁ፣ በአሜሪካ በኢትዮጵያም እና አዝነው ነው የጠሩኝ ቤታቸው ምሳ ጋብዘውኝ እና ፓስተር እንጂ የምናቀህ በመጋቢነት እናቀሃለን፣ ደግሞ ኢትዮጵያዊ ነህ፣ እንዴት ወደ እንደዚህ አይነት ተመሳሳይ ጾታ ጋብቻና ግብረ ሰዶማዊነትን ፕሮሞት ወደምታደርግ ቤተ ክርስቲያን ገብተህ እንዴት ቄስ ሆንክ አሉኝ። እና አልገባኝም እና አይ ወዝ ሾክድ። እንደውም ይህንን የነገረን አንድ ፓስተር ነው አሉ፣ በዛው በዳላስ ከተማ የሚቀመጥ እና በማስረጃ ነው ያሳየን አሉ። እና አይ ወዝ ሊትል ቢት ኢቭን ሾክድ። ከእንደገና ምንድን ነው ማስረጃው ስላቸው ዌብሳይት ከፍተው የሉትራን ቤተክርስቲያን ነው ዌብሳይቱ ከፍተው አሳዩና ያ የከፈቱት ሉትራን ቤተክርስቲያን አቋም መግለጫውን ብትመለከች እውነትም የጌይ ወይ ደግሞ የተመሳሳይ ጾታ ጋብቻ የሚደግፍ ነው እና ይሄው ሉትራን ነው፣ አንተም የሉትራን ቄስ ነህ፣ ስለዚህ ዩ አር ጌይ ፓስተር ነው አሉኝ። አንደርስቱድ። በጣም ነገሩ ገብቶኛል። እና የነገራችሁም ሰው ስለ ሉትራን በቂ መረጃ ስለሌለው ነው በክፋት የሚሆን በደግ የነገራችሁ ሮንግ ነው ብዬ አብራራውላቸው እና አሁን የምታዩት ይሄ የእኔ ሲኖዶስ አይደለም። ኢኤልሲኤ ይባላል፣ ኤቫንጀሊካል ቸርች ኦፍ አሜሪካ። የጌይ ወይ ደግሞ ተመሳሳይ ጾታን የሚደግፉ ቤተክርስቲያኖች ናቸው። የእኔ ፓስተርነት በኤልሲኤምኤስ የሚባል ሉትራን ቸርች ኦፍ ሚዙሪ ሴኖድ በሚባል ውስጥ ኦርዴንድ ነኝ፣ ሮስተር ነኝ፣ አሁን ደግሞ አሲስታንት ፓስተር ነኝ እና ይህን ሳብራራላቸው ደስ አላቸው። ስለዚህ እኔ የጌይ ፓስተር አይደለሁም። እንደውም ይህንን ጉዳይ አጥብቄ ከሚቃወሙ አገልጋዮች አንዱ ነኝ። ቤተክርስቲያኔም እንደዛ አታምነም።
من دون علبات قدام يعني سهل لين ما صاب نبر بنجر وسط يعني سها صاب على بتلعب دو عند لوتران تشرش ندال لنا ميتا سبا وما لسنا هون جن يتكفى فل نجر ندال يتملك كتنا من نجنيونا من علبات تي إذا من أنت قال لهم نجر بدل ما قال سب التعرف جو أو نجر ونداي سفانجي أو لوتران ميبالو كتنا سوا على إل سي إم إس بيتنا جركوت لوتران تشرش في ميزوري سينو دم ميبالو أنا يا اللوبات ويني بتكرسيان أفلت متارجوا سينودنا يا سينود تمساسات صوتان إن يزي يا ترانس جندرزم ليلا ليلا نقدر مقبل هذا اللهم بتعم سوليديونة تيولوجيكال فاونديشن يا اللو تشرشنا لزانو became part of it ليلا و ELC قدم يالكوش ELK بتعلم دوزي يتوبيعلن سوتشن الوالن يا Evangelical Church of America النزي لوتران ناتشوا جن conservative وتشوارلهم جن راساتشون the progressive نا liberal argument أرونا تشون يسيت باستر يسيت قصدنا يا تمسح سايت صوتا قابتشان ميدا قفو يا transgender community عبالاتو تشن promote ميارغو نزي هلتن يو باستر لوترانوش نا تشون برغت ليلام لوتران على جن ليروشو لوترانوشو عند نزيو تشو الكان دمي بالوت بزيه بتمسح صوتها ميامنوا دلهم يا ويسكونسن على دموم ليلام لوترانو تشالو نزي كونسرفاتيف ناتشو أرونا فيني إيشو with that so on the end لوترانو تشالو ليش بتلاقي هم لي يلا نبت سيزن عندنا عندنا نورمال بتحس بيجي تدري الرجال اللي بتنا بيتكريستيان دمو هي من تقبلا برومو تند تدري كي تقدر تشالك بتون إيتانا لونا عندو أنت بالله بيت بتكساس أكابي نيم بعد تقال إبا أمريكا أكابي بيت كريستيان من أنا تشالنجي تقفت أشنا اللي تشو هنا نونا تكمل قبل أنسى نو بمالة توست يم يقعد أما تشو اللي تشالنجي من دنا الشيء اللي دمو يتقبل وستم بمن هو يعنى ترو نو أون هي أمريكا بتشاتهم بعالم زوريا يزيه يا ترانسجندر إيشو يزيه تمسات هذه الصوت قابل تشان مقبل ماستناقد بروموت مارج ماسفافاتن يفلقو بزو أبيت كسرنا تقالو، ويدمو دينومينيشن تقالو ليش تقالو؟ ما توه بيرسنت مكبروا له، بجمعش مكبروا له، بجمعش مكبروا له، بعلم اسمه ما تقالو، سبليت هرقوا له، سبليت كارن رقوا تاندو، يلوتران تشرشلو، يلوتران تشرشار لما بزيجو ده سبليت هرقوا، ميثودست سبليت هرقوا، بابتست سبليت هرقوا، إبسكوبا، بريسبيتيريان بتاعه فلو، هي قداي، هي بيت كسرنا هلاو نا يتفتتنا قداينه. بأمريكا أست عندهم قدمت أيك شطرو نجار عند نورمال نجار عند الناس سووا يتكايدنو بشرش بشار اللهم ببليك سектор لمسالة بتمرت بيتو جوست عند مانداتوري تمرتون عندي كرب كمونو تنسى كاس على النت جمرو يتمارو سلمي متو they thought that is really normal كاس على النت جمرو تارجتها جم السنو بياسوالو young generation نو بتكرسيان أست جن مهسازنن يجزايرن قال يمياكو يتردو against to the biblical teaching and theological understanding እንደሚገጭ ያወቁ ግን ይሄን አልፈው ይሄንን አይነት ኃጢያት ቢየሩ ሌላ ማስተባበያ አላስቀምጥለትም ይሄን አይነት ጉዳይ ወደ ቤተክርስቲያናቸው የሚጋብዙት አይገባኝም በምን አይነት መረዳት እንደሆነ አቃለው አንዳንድ ሰዎች ፕሮግሬሲቭ መሆን ይፈልጋሉ የዘመኑ ጥልቅ አሳቢዎች መሆን ይፈልጋሉ ግን it doesn't mean የመጣውን ሁሉ አግበስብሶ መቀበል ትክክል ነው ያላምንም በተለይ እንደ ቤተክርስቲያን መሪ በተለይ ራስና ባለቤት ስላላት ቦዲ ኦፍ ክራይስት እና ስም እኛ አይደለም ምን ወስነላት መጽሐፍ ቅዱስና ራስዋ የሆነ ኢየሱስ ነብይ ያምናለሁ ስለዚህ በአሜሪካ ውስጥ እንዳልሽው በጣም የተስፋፋ መንግስትም የሚደግፈው በጀት ያለው ሄልዝ ሴንተሩ ሄልዝ ኬር ሴንተር ስኩል ሲስተሙ ኤጁኬሽኑ በተለያየ ቦታ ስለገባ ቤተክርስቲያን ይሄንን አልቀበልም ማለት እስከማትችል ሆናለች አሁንም በትልቅ ተግዳሮት ውስጥ እናልፋለን ለዚህ ነው ዛሬም እንኳን እኔም እናወራው እግዚአብሔር እንደሚፈራ ሰው በእግዚአብሔር ቃል እንዳደገ ሰው ህዝባችን ለመታደግና ራሳችንም ለመታደግ ነው በጣም መልካም እንግዲህ መጽሐፍ ቅዱስ በግልጽ ያስቀምጣል ሰዶምና ገሞራ
እንደተቃጠለች እንደጠፋ ህዝቡ እንደጠፋ ያው ወደ መጨረሻው ዘመን ደሞ ስንመጣ ዘሴም የሆነ ደሞ ትውልድ እንደሚመጣ እግዚአብሔርን ከመፍራት ይልቅ የገዛ ፈቃዱን የሚያደርግ ጄኔሬሽን እንደሚመጣ ይናገራል ማለት ነው። እንደው ምናልባት እንደ ኢትዮጵያዊ ይሄን ነገር አንደርስታንድ አድርጎ ለመቀበል ይከብዳል ብያምናለሁኝ ማለት ነው። ግን በአጠቃላይ ባለም አቀፍ ደረጃ ወይም አደጉ በሚባሉበት ደረጃ ይሄ ነጻ አስተሳሰብ ነጻ አመለካከት የዛን ሰው ማንነት ለዛ ሰው ለራሱ መፍቀድን የሚያመለክቱ ነገሮች አሉና እንደው ከእግዚአብሔር ቃል አንጻር ነጻ የሆነ አመለካከት ነጻ የሆነ አስተሳሰብ ከእግዚአብሔር ቃል ጋር ያለው እይታ ምን ይመስላል? እንዴት ነው አብሮ ማስኬድ እንችላለን ወይ ቤተክርስቲያን ውስጥ እግዚአብሔር ቃል ኃጢያት ያለውን ኃጢያት ባለ ማለት ውስጥ ነጻ አስተሳሰብ ይዞ መሄድ ትክክለኛነት ነው? ተሰብሪ መቼም ሁሉ ነገራችን ከመጽሐፍ ቅዱስ ሲነሳ ጥሩ ነው እና መጽሐፍ ቅዱስ ፋይናል አውቶሪቲ ያለው ከመሆኑ የተነሳ so what does the bible say የሚለው ጥያቄ የማንም ባላደራ ወይ ከእግዚአብሔር አደራ ተቀበልኩ ለሚል መጋቢ ቄስም አገልጋይም መጠየቅ አለበት ነው። ባይብሉ ከደገፈው yes ካልደገፈው no ማለት ያቋም ጉዳይ ነው። ማከር መሆን አይቻልም። አየሽ free thinker መሆን ማለት ካለው ነገር ጋር አብሮ መፍሰስ ማለት አይደለም። እኛ ስፒሪቹዋል ስታንዳርድ አለን፣ ቢብሊካል ስታንዳርድ አለን። ከዚህ ተነሳ በዛ ማሰብ መቻል አለባቸው ብያስባለሁ። እና ቀደም እንዳልሹ ግን this young generation ሌሎችም ደግሞ በቤተክርስቲያን ያሉ ሰዎች በብዙ hidden ፍላጎት ምክንያት ይሄንን አይነት አስተሳሰብ ለመቀበል ሲገደዱ እናያለን። መቼም አሁን ፋክተሩን ባናነሳው ብዙ ፋክተር አለው። የገንዘብ ጉዳይ ይኖራል፣ የጥቅም ጉዳይ ይኖራል። ከሁሉም በላይ ግን የክፋት ምንጭ ነው፣ ክፋት ነው። ስለዚህ ይሄ በፖለቲካው በሀገር በቤተክርስቲያን ዙሪያ ሰዎች እንደዚህ አይነቱን ነገር ከስልጣኔ ጋር አገናኝተው ወይ ደግሞ ነን ጀጅመንታል ለመሆን ጀጅ ላለማድረግ በሚል ሰበብና ስንኩል ምክንያት እንደዚህ አዳዲስ ሐሳቦችን ተቀብለን እንሂድ ማለት እንደዚህ ብያስባለሁ። ምናልባት ሀርሽ ለሆን ነው ሰብሊ በዚህ ጉዳይ ላይ ሀርሽ መሆኑ ምንድነው? ሰው ለሁለት ጌቶች መገዛት አይቻልም። አለቀ። ወይ ለጌታ ወይ ለገንዘብ እንደሚገዛው ለእግዚአብሔር የምንገዛ ከሆነ ለእግዚአብሔር ቃል የምንገዛ ከሆነ እንደ እግዚአብሔር ቃል መሄድ ግድ ይሆናል። ግን አገልጋይ ሆነን ለእግዚአብሔርም ደግሞ ለዓለምም እንገዛለን ካለን እንደዚህ አይነት አስተሳሰብ ያለውን ሰው from the get go ጠይቃለሁ። ይሄ ሰው ጥሪ ነበረው? ጥሪ ብቻም አይደለም ድኗልውም እስከምል ድረስ ደርሳለሁ። I know it's a little bit harsh. ግን እነዚህን ሁለት ነገሮች ጀግል ያደረገ አገለግላለሁ ገባሽ በእግዚአብሔር ፊት ተጠያቂ ነኝ ይላል። At the same time ይሄ ምንም አይደለም ብሎ የዚህን አይነት የዚህ ተመሳሳይ ጾታ የዚህ የትራንስጀንደርን ጉዳይ ምንም እንዳልሆነ ያሰበ ሁለቱን አቻችሎ ይላልው ካለ አገልጋይ ነው ወይ አይደለም የምለው ድኗል ወይ ነው የምለው። አየሽ የዳነ ሰው የዳነበትን የመዳኒቱን የጌታችን የኢየሱስ ክርስቶስን የመስቀል ስራ የሚያከፋፋ ምንም አይነት ነገር ሊያረግ አይፈቅድም። so እንደዚህ ቢያስ free thinking ወይ free thinker መሆን ጥሩ ቢሆንም still we are under the principle እና ከስፒሪቹዋል ስታንዳርድ በታችንን still ዛሬም የኛ free thinker መሆን ከእግዚአብሔር ቃል በላይ ሊያረገን አይችልም ባጭሩ። እንደው ከዚህ ጋር ተያይዞ በደንብ ዲቴል እንድናነሳም ስለፈለኩኝ ነው። አሁን አንተ ቄስ እንደመሆነ መጠን ያው ያንግ ስለሆንክ ነው አንተ ይያልኩ መቀጠለው ማለት ነው። ችግር የለውም ዛግረ መስከ ያንግ ቆይ። አሁን በተለያየ ባለም አቀፍ ደረጃ ፍራይዴ ተብሎ ይከበራል ማለት ነውና ይሄ የግብረ ሰዶማይነት እንቅስቃሴ ወይም ግብረ ሰዶማይነትን የምትቀበል ቤተክርስቲያን፣ ግብረ ሰዶማይነትን የምትቀበል ሀገር ምን አይነት ተጽዕኖ አለው የሚለው ነው። ምክንያቱም አንተ ባለህበት አሜሪካ በነጻነት ይደረጋል፣ በነጻነት የራሳቸውን ቀን ያከብራሉ። በነጻነት እንግዲህ እኛ እድል ያገኘ ነው በተለያዩ ማህበራዊ ሚዲያዎች የመመልከት እድል ነው ያገኘ ነው። ወንድ ልጅ እንደ ሴት ቀሚስ ለብሰው የሚሄድበት፣ ሴት ደግሞ እንደ ወንድ አክት የምታደርግበት፣ ደግሞ ጾታቸውን የሚቀይሩበት መንገድ ነው እና እንደው እንደ ሀገር ምን አይነት ፋክተሮች አሉት አንድ ግብረ ሰዶማውያን ማህበር
ወይም ደምሮ ግብረ ሰዶማዊ የሆነ ሶሳይቲ በማህበረሰብ ውስጥ ሲኖር በቤተሰባችን በሀገራችን ደረጃ ሲገኝና ይሄም ደግሞ መብት ሰጥቶት የትኛውም ወጣት ወይም የትኛውም ተማሪ ግብረ ሰዶማዊነትን ተቀብሎ እንዲኖርና እንደ አንድ ሴት ተቀብሎ መሄድ ማህበረሰብ ምን አይነት መጥፎ ተጽዕኖዎች አሉት? እዛ አካባቢስ የመጣው መጥፎ ተጽዕኖ አለ ወይ? ዴፊኒትሊ አለ። እኔ የጠየቅሽኝ ወደ አንድ የመጣው ውስጥ አለ እና አንቺ ልጠይቅሽ ነው መውለድ ትፈልጊያለሽ? አይደለ? ማንም ጤነኛ ሰው a person with right mind ማግባት መውለድ ከእግዚአብሔር የተሰጠው ራይት ነው። ይሄ ደግሞ በረከት ነው። እና against to this godly የሆነ ፍላጎት ነው ጨዋታው። ስለዚህ ይሄንን ላይፍ ስታይል መከተል ማለት ትራንስጀንደር ማለት ለማያውቁ ሰዎች ጾታን መቀየር ነው አይደለ? እግዚአብሔር ሴት ካለሽ ወንድ መሆን ማለት ነው። ወንድ ኮንሽ ሴት ልሁን ማለት ነው። ብዙ ዲፕ ብንገባ ብዙ ምን ነው ነገር አለ። ግን መጽሐፍ ምን ይናገራል? በኢሳይያስ ላይ ወየውላቸው በጎን ነገር ክፉ ለሚሉ ክፉን በጎ ለሚሉ ዋው ቱ ዴም ይላቸዋል። This was happening right now. አየሽ በመጽሐፍ ቅዱስ የተናገረው ነውና ተጽኑ አለው። አንዲት ሴት ወይ አንድ ወንድ ከእግዚአብሔር በተሰጠው ዲቫይን ራይት መልኮታዊ ጸጋ ማግባት አባት መሆን እናት መሆን ልጅ መሆን መብዛትን ከእግዚአብሔር ተቀበልነው ነው። የሰይጣን ትልቁ ፍላጎት ምንድነው? አጌንስት ቱ ዘ ኦሪጅናል ፕሪንሲፕል ኦፍ ጋድ መሄድ ነው፣ መንዳት ነው። ገባሽ? ስለዚህ ህፃናቶችን ጾታቸውን ማኮላሸት ማበላሸት፣ ትላልቆች የሆኑትን ደግሞ ምን ማድረግ ነው? ጾታቸውን እንዲቀይሩ ማድረግ። በእርግጥ ምን ይባላል? LGBTQAI እያለ ይቀጥላል። አልፋቤት ፋሚሊ ነው የሚባሉት። LGBTQI ማለት ሌዝቢያን፣ ጌይ፣ ባይሴክሹዋል፣ ጌዎች፣ ከዛ በኋላ አሴክሹዋል፣ ኢንተርሴክሹዋል እያለ ይቀጥላል። ገና ነው መጨረሻ። ገና ከዚህ በኋላ ይኖራል። ይህን ብዘረዝርልሽ በራሱ ኮንፊውዥን እንዳለ ያሳያል። እና እግዚአብሔር ደግሞ ኢዝ ኖት ጋድ ኦፍ ኮንፊውዥን። ለሰዎች በጾታቸውን በተመለከተ ኮንፊውዝድ እንዲሆኑ አልፈለገም። ወንድና ሴት ፈጠረ። ከነዚህ ደግሞ የሚዋለዱ የሚበዙ እንዳሉ መጽሐፍ ቅዱስ ነገረን። ስለዚህ ተጽዕኖ ምንድን ነው ካልሽ፣ በመጀመሪያ በማህበረሰብ ላይ ትውልድ እንዳይቀጥል ጋሬጣ የሚያመጣ ነው ይህ አስተሳሰብ። እግዚአብሔር የተናገረውና ያለውን ነገር እንዳንፈጽም በእግዚአብሔር ላይ አመፅ ነው፣ የብላስፊሚ ነው። ይሄ እግዚአብሔርን ትልክ አይደለህም፣ የሰራው ስራ ትክክል አይደለም፣ ሴት ነበርኩ ግን እኔ ትክክል አይደለም ወንድ ነበር መሆን ያለብኝ ብሎ በእግዚአብሔር ላይ ማመፅ ነው። እሱ ብቻ አይደለም፣ ጄኔሬሽን እንዳይቀጥል ማድረግ ነው። ተጽዕኖን ግን ልንገርሽ፣ ሌላው ተጽዕኖ በሀገር ላይ ተጽዕኖ አለው ወይ ካልሽ፣ አም ኖት ሹር ኢቨን ኢትዮጵያ ውስጥ ምን ያክል ደረጃ እንደደረሱ አላውቅም እንጂ ፎር ሹር ይኖራሉ ብዬ አስባለሁ። ይሄ ህብረተሰብ እያደገም እንደመጣ በሚስጥር ከሚወጡ መግለጫዎች አያለሁ። እና የአሜሪካው የውጭ ጉዳይ ሚኒስትርም ቢሆን በአፍሪካን ፖለቲካ ላይ የሚያሳድሩ ተጽዕኖ በዚሁ በዲሞክራሲና በሄልዝ ኬር ሲስተም ወደ ሀገራችን መጥተው ያውቃሉ። ሄልዝ ኬር ማለታቸው ምንድን ነው? በአቦርሽን በጀንደር ኢኳሊቲ ይላሉ። ጀንደር ኢኳሊቲ እኛ ድሮን እንደግፋለን አይደለ? ጀንደር ብለን እኛ የምናምነው እና እነሱ የሚያምኑት አንድ አይደለም። እኔ ጀንደር የምለው ወንድ አለ ሴት አለ። ስለዚህ የሴት እኩልነት እያወራሁሽ ነው፣ የወንድ እኩልነት እያወራሁሽ። እነሱ ግን ጀንደር ከተባለ ቅድም ያልኩሽ ነው LGBTQAI እያለ የሚቀጥለው ለእያንዳንዱ ኢኳል የሆነ ራይት እንስጥ እያሉ ዳሪስ ዲሞክራሲ የሚሉት ዳሪስ ሂውማን ራይት የሚሉት ኢዛት ሂውማን ራይት። ይህንን አገራችን ተቀብላለች አልተቀበለችም ጋርኖስ ብዙ አፍሪካ ኢስት አፍሪካ ሀገሮች ኖ እንዳሉ አውቃለሁ። ይህንን አጀንዳ አንቀበልም፣ ኢን ዘ ኔም ኦፍ ዲሞክራሲ እና ሂውማን ራይት ይህንን አጀንዳችሁን አንቀበልም ብለው የገፉ እንዳሉ አውቃለሁ። የእኔ ሀገር ትግፋው ትቀበለው አላውቅም። በመንግስት ደረጃ ህዝቡ ግን እንደማይቀበለው አውቃለሁ። ቤተ ክርስቲያን እንደማትቀበለው አውቃለሁ። ሀዌቨር ይህንን አልፈው ይህንን ሀሳብ ወደ ሀገራችን ሊያስጨርሱ የሚፈልጉ ከቀሳውስት ጀምረው እስከ ፖለቲከኞች እስከ ታላላቅ ሰዎች ሊሳተፉበት እንደሚችሉ ጥርጥር የለውም። ስለዚህ ተጽዕኖ አለው። ቅድም እንዳልኩሽ በስነ ተዋልዶ ላይ ተጽዕኖ አለው። በቴዎሎጂ በስነ መለኮቱ ላይ ተጽዕኖ አለው። በቤተ ክርስቲያን እድገት ላይ ተጽዕኖ አለው። እንግዲህ እንደ ክርስቲያን ሳውራልሽ ብዙ ተጽዕኖ አለው ማለት ነው። ያለ ማልፈልግ ቴንክ ዩ በጣም። በእርግጥም ደግሞ እየተረጋገጠም ነው እኮ ትውልድን ከማስቀጠልም አንጻር
بدم بكاكر مويلك من تجابتم من قد ما ميسات نو بياس باللون ده وده عقراش نيتوب يا رجمون نمتع كذي قرت هاي زونغري يتوب يا يمكان يسوس بيتا كريستيان كبترجع جامي مغلج أو تشني يسات تشت جيني على شمالك نو كذي قرت هاي زونغري يلو ترام بيتا كريستيان لا يتوب يا مكان يسوس بيتا كريستيان يا رجعت شو يلو مات دقافو تشالو كفتني يا هنا يجنزب دقافنا يجنزب عندهم يه partnership باشوا بس أمرا جيم جزيء كويان أو بيجي أسباب لهم ينا كذي كرت هاي زونغ دي يتوب يا مكاني سبيت كريستيان كذي كدم بزيانة تستمرو كم يكترلو تكرا وراند ما تيرنا عند ما تسمع ما مانين يومم financially هونا دعاف عند ما تقبلهم أرجع قطعنا غرانا برمالتنا ولا نقدرنا هم بكربو يمتوا علوت نقدروش من دونه عند ما استأجر كام ويمد مو بيت كريستيان هو تقبله ولا لكن وين يم يسبل تيجي بتمل كاشوتشم بأمانة وتم زنده يا كي يفتر أي جنيا لنا، عندهم من بمجمع ريا سيس يا بيتوبيا يا لوترام بيت كريستيان جنون ينتهى شو مني مستعلن ديتنا ميلون أنستا، يا قبر صدوم أي تدا مجاباتن وين أز أي في وين هات أثاوي هون الدقافن في ميرا قفوا بيت كريستيانات كإيتوبيا ويان عنكار أبرو متعيتا شو يا لو تسأنو بيتوبيا مني مستعلن دون ديت لي هون إشلال بلا تسبب لا. بمجمع رأينا إن ملسك مسألة بفيت by no means أنا يهوديان وانجليت مكانيشوس بيت كريستيان تتعرض له برجت بزانة دكوت 5 كيلو بمتجنيو يادي سام مكانيشوس زانو confirmed ليت ركوت كده من دالشو وني من دتناقر كوت عم بأمريكا بمتجنيو LCMS Lutheran Church of Missouri Synod host ordained pastor نين roster نين عند يهوديا ويدا مسلم يا جبان نوعين من الناقرونجي على كلنيهم يلوتران مكانيسوس على كلنيهم أي مالتكن تاريخاتهم على كم مادلهم زاوست يلوتر ماريوش على كم مادلهم بكرب ما كاتهم دموجي أقل جو تشم سلالو بترجعت مرة جالي ترجفة سنناقر ريبريزنتاتيف على لهم قل إن اللوتران إنن ديتو بيانات لنقرش ديتو بيان لوتران مكانيسوس يلاتنا قام بفصل يمي أول أقوام من دارونا نقرشالو كراساتشو بدبدأ بيمتشمر بتصوف تشمر بترجو سب سبعة وشلا يتوسّن تونساني وتشن كاتين كبار لأنه من ناقرونا هي يتوبيان لطفاً يتوبيان مكانيس لطفاً لطفاً مكانيسوس أنت نادلهم أقوام وادلهم ك كذي LCM من دون LK كمي بالو LC كمي بالو تجار لمسرات في اللاجو تندري لاجو بتدقى قامي باسمه تناقروار أي بدوكمنت يترجفه وسانة شو دوكمنت دخونه يتكمتنه. however إهنن إيال لفو عندنا سويتش in the name of development كنزي ALC كمي بالو تبتشر لمسرات في اللاجو سياسة يتجعلو. سلزي النزي سويتش إهنن يميارجو بتن في اللاجو ما ملص على باجو. لمن دناو كنزي قار تببرنا عبروا لمسرات عبروا لمتهات في اللجاجوت بس مكث من دنو يميلون يمي مدلسوت عندم يقابزوت عندم يتعيوت عندم كنسو قال لمسرات يمي فلوك سووش متهك على باجو they have to be held accountable مكثهم ماريوش ناتجو ممنو أيفلقو هزبو أيفلقو جن بماري درجة يال هولون مالت يا دللم عندالكوت يتوبيان لتران بيت كريستيان بيتوبيان لتشو بزو باستر وشاك أتشارلو واجي كفلونا أتشو بيبليكال بيبليكالي ساوند يونا تيولوجيكالي بتأم سترونج يونا فاونديشنال تمرتي على أتشو أستمرارو كيسو أتشارلو بس مبترى النسونار اللي مريم ملوجن لازم وده زيادة جبتها وكان لازم سوى شجار جنينة تنديارو يفكر دو ماريوش متأكل اللي باتشو لما سالك قدام استش نبر إيجست بجراجوشن انتنا أتشولاي ديجنيتري بلو يتكبروا بلو ياك الرواتشو يسيدونون بيشوب ديفيد يسيدونو بيشوب ديفيد ساتشو يزيه من تكتانا تشو لوتران هونو لكن دا ال سي اي من لالو يا ترانس جندرنوم ونا يزيه يا تمساس صوتا غابتشو يمدغفو يمياك اسو ناتشو سو عندنا ايشونو ساتشو تغابزوان ولتنيا دمو يا ال سي اي بيشوبوا زابيت إلتن تغابزوال مندنو اندمتاو ينسو مغابز مندنو كراساتشو تمرتنا تيولوجيكال اندرستاندينغا يميطاطامو يميسمامو سوتش ممطات مغابز هايچلوم نبروي ويس انزي سوتش مغابز
ودفت لسترى سلال لو سرى تاسى بيتدرغوني تقاب بزوت ويس ينزين سويش تمرت بيفا تقبلنا لنا يوقوت إناغوريشن نو يمك فتشا سنسرات نو وي أو كذا في فتال تقبلنا جوم أون تقبلنا لنا هزبو يوقل لنا نو وي عند ذا كونم they have to say something about it سلازي يا إيغستون ستانا شدلين يا إيغستو داركترو مسكانا ماتيوسي مثلاً يا لمي بارود ساتشو مملس على باتشو ما نم بس ساتشو بتاعونه مملس هاي كلام مكاتم يات مرتبة بتام أنغفا تماروش ميا فرانو أستماروش ميا فرانو نا يتماروش في اللاقوت نووي يفاكليتو في اللاقوت نووي يساتشو في اللاقوت نووي بما تزازنو سووتشو يمتوت سووتشو بتشان سايو دمو يتلي أيو يمنا تاباتوشم بزاوك تغين طوال أمبراروش تغين طوالنا تكتكلنا من ما نت إياكي عون إيهي بزاو بوطالي إنديانت هاسابن كمي عرامدو سووشكار عندنا برت مادرك ولتنيا يا في اي بي بوتات ستوات شيء تكما تبتون إيتانا يالو سوستنيا دقمو نزاس دمو يا ونجل مريوج ويم دمو يا عبيت كيبي تكريستيان مريوج من مادرك على باتشو تلال بزيو واقات عمي مالتنا زم بلو متا دمنا برا باتشو ويس دقمو يراسا چونو ساني موسن عايز فلق منا بروي ونين قدي كاباتو چي بالاكم نزي يعون تغنيو تاباتو چي ببزو منفاس هاوي قدان يالف واقع كفلو ሊያስተምሩኝ የሚችል ከግራቸው ተቀምጬ ለማርም ይችላል ነው እና ይሄንን ውሳኔ ሲወስኑ ትምርታቸው ከትምርታቸው ጋር ህይወታቸው ከህይወታቸው ጋር ከማይድ ሰዎች ጋር ያወቁ ከነሱ ጋር ለመገኘት መፈለጋቸው ባይገባኝም አይገባ ሊገባኝ አይችልም አይገባኝ ለምን ተገኙ የሚባሉት መጠየቅ ያለባቸው እነሱ ናቸው የነሱ መገኘት የሚያመጣው ተጽኖ ደግሞ እንዳለ እነሱም እኛም እናቃለን እኔ ማከብሮና ሞዶ ሰው እዛ ሲገኝ ሳይ አይ የሆነ ነገርማ ገብቶት ነው ማለት አይቀርም ምንም ማላቀው እሱ የሚያቀው ነገር አለ ልል ይችላል ይሄ ተጽኖ እንግዲህ በብዙዎች ላይ ያርፋል ማለት ነው ያለ በለዚያ ግን ኤ ኢን ዘ ኔም ኦፍ ኢንክሉሲቪቲ ከሁሉም ጋር ልገኝ ልጣድ ከዛ ደግሞ የሚገኝ ጥቅማ ጥቅም ካለ በግልጽ ባይሆን በስውር ላግኝ ማለት አንድም ላመኑትና ሊሞቱለት ላለው እውነት አለ መገዛት ሁለቱም ደሞ ሊመጣ ላለውና በሞታና በህያውነ ሊፈርድ ባለው በክርስቶስ ኢየሱስ ፊት ተጠያቂ መሆናቸውን አለማወቅ ነው እና በርግጠኛ ይዘን ልንጠይቃቸው አንችልም እንደዚህ ሰዎች እና ይመጣል ጊዜው መቼም ለእውነት የኖሩ ለጥቅም የኖሩ እውነተኛ አረኛ ቀጥረኛ አረኛ የሚለየው ጌታ ይመጣል እስከዛ ግን በተቻለን መጠን በእውነት ላይ ቆመን ለነጋፈጥ የሚገባው ለነጋፈጥ ይገባል ለነጋገርበት የሚገባው ለናገር ይገባል እንዳልሹ ግን የተለያየ አባተ ክርስቲያናት መሪዎች ራስ የሆኑ ሰዎች ተገኝተዋል ሲገኙ ጥያቄ እንደሚፈጥሩ አያቁም ወይ ወይስ መልስ አለን ብለው ነው መልስ ካላቸው መጣ ያቃለባቸው ኢፍ አይ ዌር ዩ ማረጋው አውል ኮል እንደዚህ ነገር ተብሏልና ምንድነው መልሳችሁ ብለው ጥሩ ጋዜጠኞች ካሉ ይጠይቃሉ ተገኝተዋል በማህበረሰቡ ላይ እንደዚህ አይነት ተጽኖ አምጥተዋል argumentative የሆነ በጣም እንደዚህ አይነት ችግር የሚፈጥር ነገር አርጋውልና what's your stand ለምን እንደ ተገኙት መባል አለባቸው ግን እነሱ ቦታ ላይ ስላልሆንኩኝ መልሱን አላቀው ለምን ተገኙ ተጽኖ ግን እንዳለው ነገርሻለሁ yes ምናልባት ግን አሁን ከዚህ ጋር ተያይዞ አሁን አሁን ላይ ያለው generation ምንድነው ለኢንተርኔት የሚተጋለጠ ነው ብዙ ነገር ኢዚ ሆነበትና ሶሻል ሚዲያ በጣም ተጽኖ እየፈጠረበት ያለበት መንገድ ነው ቤተክርስቲያን በቤተክርስቲያን ውስጥ የእግዚአብሔርን ቃል ታስተምራለች ግን በተለያየ መንገድ በውስጥ ያሉ ወጣቶች ይሄንን ተግባር ከመያደርጉ በኋላ ማቀፍ ደረጃ ከመገኙ ሰዎች ጋር የሚገናኙበት እድል ያመቻች ነው ምክንያቱም ዓለም ባንድ ስልክ ወይ በእጃችን ላይ የገባችበትም ወቅት ስለሆነ ማለት ነውና ከዚህ ጋር ተያይዞ ምናልባት እንደው በእንዲህ አይነት ስራት ውስጥ ያሉትን ሰዎች በዚህ ግብረ ሰዶማዊነትን እንደ ኖርማል እንደ እግዚአብሔር እንደፈጠረው እንደ አንድ ስሜት አካል አድርጎ አንደርስታንድ አድርገው የሚኖሩ ሰዎች ወደፊትም እየጨመሩ ይላሉ ይያስባሉ ምክንያቱም ከተለያዩ በዓለም አቀፍ ደረጃ እየተከሰቱ ያሉት እንዲሁም እንቅስቃሴዎችን እያያየት መጣ እንዲሁም ደግሞ የክርስቶስ ኢየሱስ መምጣት ሲመጣ ነገሮች ወደ ጭንቅ እየመጡና የሰይጣን ሐሳብ ደግሞ እጅግ ቤተክርስቲያንን ቻሌንጅ ውስጥ የሚያስገባት ነው የሚሆነው ከዚህ ጋር ተያይዞ እንደው ቤተክርስቲያን በምን አይነት ልክ ራሷን ማዘጋጀት አለባት ይሄንን የኢትዮጵያ ቤተክርስቲያን ከሌሎች ሀገር ከሚገኙ ለምሳሌ አንተ ካለህበትም ከአሜሪካ ሀገርም ሊሆን ይችላል
እዛክ አካባቢ ከገጠማት ቤተክርስቲያን ወይም ደግሞ በሀገር ደረጃ ከተቀበሉ የግብረ ሰዶማዊነትን አጸያፊ የሆነ ጥምረት ለጽድቅ ጋብቻ ተቀበለው ከመያጋቡ ሀገራቶች እንዴው ምን አይነት ኤክስፒሪየንስ መውሰድ አለባት? እንዴትስ ደሞ ራስዋን ማዘጋጀት አለባት? ይሄን ነገር ፌስ ከማድረግ አንጻር ነው ለደንም ከመናጠቅ አንጻር ምን አይነት ዝግጅት ያስፈልጋል? ምክንያቱም እንደው እዚህ ላይ አያይዘን እንድትመልስልኝ ብዙ ጊዜ ወደ ምህረት ከመጋብዝ ይልቅ እምናወድምበትና እምንጸየፍበትም ነገር ይበዛል ማለት ነውና የክርስቶስ ኢየሱስን ፍቅር ለነሱ ከማድረስ አንጻር ሰዎችን ወደ ዘላለም ህይወት ማምጣትና ሰዎችን ከዛ ካሉበት ስራት ነፃ ማውጣት የሚቻለው በክርስቶስ ኢየሱስ ብቻ ነው። ኤዱኬሽን አይፈታም ሰውን ሳይኮሎጂካሊ ድጋፍም ያው የራስዮን አስተዋጽኦ ቢኖርም ከክርስቶስ ኢየሱስ ውጪ ከዚህ ስራተም ይፈታ አለ በእያላምንምና እንደው ቤተክርስቲያን በምን መዘጋጀት ራስዋን ማዘጋጀት አለባት? ቤተክርስቲያን ስንል ግለሰብንም ያማክላል ህብረትንም ያማክላል ማለት ነው። ጥሩ ነው አጥያቄ ሻዋ ኢትስ ዌል አንተን ሰፋ ያለ ነው። እንደው በሁለት መልኩ አጠፋ አድርጌ ለመናገር አንደኛ ቤተክርስቲያን እንደዚህ አይነቱን እምትመክትበት በትምህርት ማለት ነው በመጽሐፍ ቅዱሳዊ ትምህርት የምትመክትበት ትምህርት ላይ ማተኮር አለባት ብዬ አምናለሁ። ምክንያቱም ቀደም እንደተናገርሽው ነገሮቻችን ሊፈቱ የሚችሉት በእግዚአብሔር ቃል ብቻ ነው። አንድ ነገር ልንገርሽ፣ ለምን ወደ ሉትራን ተመለሰ ገባ ብለሽ ብትጠይቂኝ ብዙ ሰዎች ጠይቀውኛል፣ ፓስተሮች ይጠይቁኛል፣ አብረን ያገለግልኳቸው ዛሬ መወደቻቸው አብረን ያለን ሰዎች ይገርማቸው እንዴት ወደ ሉትራን ገባህ ይሉኛል። ወደ ሉትራን ከገባውበት በሶስት አራት ምክንያቶች ውስጥ አንዱ ምክንያት ብቻ ልንገርሽ፣ የሉትራን ቤተክርስቲያን የምታምንበት አንድ ስትሮንግ የሆነ ነገሯ ምንድነው? የእግዚአብሔር ቃል አውቶሪቴቲቭ ነው ስትል እኔ በፊት እንደምለው አይነት አይደለም በያቃለሁ። በባይብል ኮሌጅ አስተምር ተምር ስማርም በያቃለሁ፣ ግን the final authority የእግዚአብሔር ቃል አለው ብላ የምትናገርበት አካሄድ ለየት ያለ ነው። ምን ማለቴ ነው? ቃሉ ካለ ብሏል፣ ቃሉ ካላለ አላለም ነው። እና እንደዚህ አይነት ጉዳዮች ይመጡ መንፈሳዊ ጉዳቶች ናቸው፣ እነዚህ መንፈሳዊ ጥቃቶች ናቸው። ከፈርዘር ኬርንም ደግሞ ከክፉ ጋር ማገናኘት እንችላለን። እነዚህ ሲመጡ ግን በስብሰባ የሚፈቱ አይሆኑም፣ በዲስከሽን ብቻ የሚፈቱ አይሆኑም። ዲስከሽን ያስፈልጋል፣ ስብሰባ ያስፈልጋል። ግን ነገሮች ሁሉ ወደሚፈቱበት ወደ እግዚአብሔር ቃል ህዝቡን የማጓጓዝ የማመላለስ ስራ ውስጥ መግባት አለባት ብዬ አምናለሁ። መከታው እሱ ነው፣ ወደ እግዚአብሔር ቃል መመለስ ሰው ነው። አንድ ሰው የሚጣፍጥ ፓላቲብል የሆነ የሚጣፍጥ አፕሎዘብል የሆነ ሀሳብ ይዞ መጥቶ ሄይ ሰብሊ ይኸውልሽ ይሄ ሀሳብ ብሎ ሲያመጣ ሊሸጥልሽ ሲፈልግ ቢጣፍጥሽም ከየት ነው የተቆረጠው ፍሬው? ገብቷል? ከመግመጥሽ በፊት አይደለ ባይብል ከመግመጥሽ በፊት ከየት የተቆረጠ ነው? ከየትኛው ዛፍ የመጣ ነው? ከየትኛው ቴብል ላይ ነው ኤን ሚል ያመጣኸው? አንደኛ ቆሮንቶስ ምዕራፍ 10 ላይ ሁለት አይነት ጽዋ እንዳለ ይናገራል። ከጌታና ከሰይጣን ጽዋ ልትጠጡ አትችሉም ይላል። ይሄ ነው ችግራችን። አሁን ሰዎች ሁለቱንም ጽዋ እየጠጡ ነው። አይቻልም። ወይ ከጌታ ጽዋ ትጠጫለሽ። እዛው 10 ላይ ሲናገር ከየትኛው ቴብል ነው that you are being fed? የተመገብሹ ከየትኛው ቴብል ነው? ሰይጣን ቴብል አለው ባይዘው እንደ ጌታ አራት ኢየሱስ እንዳለው በጌታችን በኢየሱስ ክርስቶስ ዲነር ወይ ላስት ሰፐር ላይ የተቀመጠው የምግብ አይነት ኒውትሪሽናል ፉዱ የሚለው ምንድነው? የምህረት የይቅርታ የፎርጊቭነስ የዩኒቲ ምግብ ነው በጌታችን ጠረጴዛ። ስለዚህ ነው ወደ ጌታ አራት ስንመጣ በእንደዚህ አይነት ደስታና መንፈሳዊ ጥቅም ምን መጣው አስበን። የሰይጣን ደግሞ the table of devil አለ። የጌታ ራት እንዳለ የሰይጣን ራት አለ። ያው አንደኛ ቆሮንቶስ ምዕራፍ 11 ነው። እዛ ላይ ደግሞ ምግብ አለ እንደነሱ የነሱ ጣሉ ሟርቱ ገንዘብ ወዳጅነቱ። ይሄንን ደግሞ ሲያባላቸው ሁለቱንም ቴብል ላይ መሳተፍ ይፈልጋሉ። የእግዚአብሔር ቃል ግን ፊት ለፊት ከሁለቱም ቴብል መብላት አትችሉ። ቴብል ትልቅ ነገር ነው። የትኛው ቴብል ላይ ነው ተቀመጥሽው? አንዱ ትልቁ ችግሩ ምንድነው? በሰይጣን ቴብል ላይ ተቀምጠው የሰይጣን ጽዋ እየጠጡ የጌታን ጽዋ ማውራት እኮ ነው ያዙት። This is so, I mean, shocking to me. ከብቶሽ አመለሽ ጽዋው የጌታን እየጠጣሽ ስለ ጌታ ማውራት ነው የምትችው። የሰይጣንን እየጠጣሽ ግንኙነትሽ ኮቨነንትሽ ፕሮሚሱ እሱ ከሰይጣን ጋር ነው። አሁን ትልቁ ችግር የሰይጣንን የልብ ሐሳብ ከዛ ከሱ ጠረጴዛ ላይ የበሉ
የጌታን ራት ለማካፈል እንዴት ይቻላል ለህዝቡ? ያው ኮንፊዥን የፈጠረው ዛ ስለሆነ ወደ እግዚአብሔር ቃል ሰዎችን መልሰን የእግዚአብሔር ቃል በወሰንሽውና በሰማሽው ጉዳይ ላይ ምን ይላል የሚለው መልስ እስከናገኝ አሁንም ከኮንፊዥን አንወጣም። ምን እናርግ? እንደ ቤተክርስቲያን ወደ እግዚአብሔር ቃል እንመለስ። አይው ወደ እግዚአብሔር ቃል እንመለስ። አንዳንድ ሰው የሚያስበው ከዚህ በፊት አልነበርንም ወይ አናነብም ወይ? አው አንዳንድ መነጽሮች መውለቅ አለባቸው። የእግዚአብሔርን ቃል ለማንበብ ሲጀመር የራሳችንን መነጽር የራሳችንን ከተለያየ ቦታ ያመጣነውን ፊሎሶፊካልና ቴዎሎጂካል አንደርስታንድ መጀመሪያ ጥሩ የእግዚአብሔርን ቃል ፒውርሊ በእግዚአብሔር መንፈስ ቅዱስ እርዳታ የማንበብ ፍላጎት እስክንገባ ድረስ ፒውርሊ እንረዳው አንችልም። ስለዚህ ወደ እግዚአብሔር ቃል ሰዎችን የማጓጓዝ የማመላለስ ስራ ቤተክርስቲያን ላይ ተበቃላ አለው ተሳብለ። ቴንክ ዩ በጣም ምክንያቱም በደንብ የእግዚአብሔር ቃል ከዚህ ከምድር ይወጣ ህይወት ያስፈልገናል እንዳልከው ማንሳት ማውለቅ የሚገባ መነጽር አለ። ይሄ የእግዚአብሔር ቃል በሙላት ሲኖርብን ይሄንን ዓለም አይደለም እንመስለው የዘላለምን ህይወት እንዴት አድርገን በሰዎች ህይወት ውስጥ ለማካፈልም እናስባለንና እንደው ምናልባት እንድትጨምርልኝ የማስባቸው ነገሮች አሉ። እንደው በቅርቡ ስለ ዮናስ ታሪክ ዲስከስ ያደረኩኝ ነበርና ዮናስ ወደ ነነዌ እግዚአብሔር ሲልከው ዮናስ የተነሳው ከብይን ነው የተነሳው ደጃርጎ ነው የተነሳው የነነዌ ህዝብ ተቃጥሎ ማየት ነው የዮናስ ናፍቆት። በቃ እግዚአብሔር ተናግሯል ተጠፋለች ብሎ ነው የሄደው ማለት ነው። ስለዚህ አሳ ነባሪው ውስጥ የመጣበት ታይም እንኳን ምንድነው የእግዚአብሔርን ምሕረት እንዲያሰላስል እድል አልሰጠውም ማለት ነው። በእርግጥ የነነዌ ህዝብ እስራኤላውያን ያለ ያደረሰው በደልና ክፋት አለ። ያም በራሱ የፈጠረበት ተጽዕኖ ይኖራል ብዬ አስባለሁ። ግን እግዚአብሔር ሲምር ዮናስ ለመቀበል ተቸግሮ ነበር እና የዮናስን ፐርሰናሊቲ ዝም ብዬ ራሴ ሳጠና ዮናስ ምንድነው ከእግዚአብሔር ሐሳብ ይልቅ የሱ ሐሳብ እንዲጸናና ሰዎችን በእግዚአብሔር አይን ሳይሆን በራሱ አይን እግዚአብሔር እንዲያይለት የሚፈልግባቸው ሁኔታዎች አሉ ማለት ነውና ስለዚህ የዮናስ ፐርሰናሊቲ ጀጅ ከማድረግ ነው የሚነሳው ማለት ጀጅ አድርጎ የእግዚአብሔርን ቁጣና በቀል በነነዌ ህዝብ ላይ ማየት ነው የሚፈልገውና ብዙ ጊዜ ኢትዮጵያ ላይ ካየክ እንዲህ አይነት ነገሮች ሲከሰቱና እንዲህ አይነት ተግባር ውስጥ ያሉት ሰዎች እንደው ቢይዛቸው ገላቸዋለው የሚያስብሉ ሁኔታዎች ኖራሉና ግን የክርስቶስ ኢየሱስ ደም ደግሞ ለሁላችንም እንደፈሰሰ በሱ በክርስቶስ ኢየሱስ ደም ደግሞ ወደዚህ ምህረት እንደመጣን ተረድተን እንደው በእንዲህ አይነት ስራት ውስጥ ላሉ ሰዎች how to preach the gospel የኢየሱስን ወንጌል እንዴት አድርገን ነው preach የምናደርገው የክርስቶስን ፍቅር እንዴት አድርገን ነው የምናሳየው እውነትም የክርስቶስ ፍቅር በዚህ ሁኔታ ውስጥ ያሉትን ሰዎች ያወጣል ወይ የክርስቶስ ኢየሱስ ደም ያነጻቸዋል ወይ ምናልባት በማጠቃለያ በዚህ አይነት ስራት ውስጥ ያሉ ሰዎች ይህንን ፕሮግራም ይከታተሉ ሰዎች ይኖራሉና እንደው እንደ ቤተክርስቲያን መሪነት እነዚህን ሰዎች ወደ ጌታ መንደት ጋብዛቸው። በመጀመሪያ የጌታችን የኢየሱስ ክርስቶስ የመስቀል ስራ የእግዚአብሔር ፍቅር ውጤት ነው። ወይ ብዙ አባቶች እና ወንድሞች አገልጋዮች በጣም ይረዱታል። ምእመንም ቢሆን ይረዳል። ምእመኖችም የማይረዱ እንዳይመስልሽ በጣም ከአገልጋይ በላይ የሆነ መረዳት ያላቸው ብዙ በሚሊዮን የሚቆጠሩ ምእመኖች አሉና ይሄ የጌታችን የኢየሱስ ክርስቶስ ፍቅር እኔ ጋር ሲደርስ እኔ ጋር ተቀምጦ እንደ ሱቪኒየር የሚቀመጥ አይደለም። ሱቪኒየር ማለት የማስታወሻ እቃ ካንድ ሀገር ወደ አንድ ሀገር ስትሄጂ ለማስታወሻ ብለሽ የምታስቀምጪው የማስታወሻ እቃ አይደለም። የክርስቶስ ፍቅር የሚዘረዘር ነው፣ የሚበተን ነው፣ የሚበላ ነው፣ ቴስተብል ነው፣ ሰዎች ሊያገኙት የተገባ ነው የክርስቶስ ፍቅር። ስለዚህ ቤተክርስቲያን ይሄንን ትሩስ ስለምታቀ ይሄንን አውቃ ማካፈል ያለባት አንደኛው ፕሮዳክት ቢሆን ፍቅር ነው። በትክክል አይደል? በቃ ለእግዚአብሔር ትልቁ ጉዳዩ ምንድነው? ዓለምን እንዲሁ ወዷልና አይሽ ለኛ ካለው ታላቅ ፍቅር የተነሳ ዓለምን እስኪሰጥ ድረስ ልጁን እስኪሰጥ ድረስ አይሽ ዓለምን እንዲሁ ወዷልና ይሄ ቢብሊካል ኮማንድ ነው። ለቤተክርስቲያን ስጣ ስጦታ ነው። ይህን ፍቅር ጀጅመንታል ሆኜ ቢይዘው የክርስቶስ ፍቅር ሰዎች ጋር ይደርስም አይደንም ይያልኩ ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ወስ ቀደም ተነግርሻል። እውነት ነው ያነጻል። ይሄንንም ያነጻል። It's so powerful። ስለዚህ ቤተክርስቲያን በመጀመሪያ እንደዚህ ያን ነገር ሲገጥማት ኢንጌጅ ማድረግ ያለባት በጀጅመንታል ኦፍ ኮርስ ጀጅመንታል የሚለው ቃል ራሱ በጣም አርጊመንታቲቭ ነው። በርግጥ ግን ቁጭት ይኖራል በውስጥ አይስ ቁጭት ይኖራል። እንዴት በእግዚአብሔር ቃል አመጻችሁ የሚል ቁጭት ይኖራል።
ዮናስንም ቀደም አንስተሻል በርግጥ እኔ ዮናስን ታሪክ በጣም ነው የሚገርመኝ ቀደም ያልሽው አንተ ተናግረህ ያልከው ነው መፈጸመው መሄደው ግን ደግሞ አቃለው ሰው ይቅር ካለ ልትመልሰው ትችላለና ሄጂ አንተ ያልከውን ብዬ ባታረገው እኔ ውሸታ መሆናለሁ አሁን አንዳንድ ቀን we care about ourselves we care about our position we care about ለሌለን ሰምዶ አንዳንድ ሰው እኮ ለሌለ ስሙ ነው ራሱ የሚጨነቀው ማለት የኔ ስም ይበላሻል የኔ አገልግሎት ይበላሻል ብሎ የእግዚአብሔርን ልብ ሐሳብና ፍቃድ አለመፈጸም እንዴት አለመታደልና ገብቷ ወጥሽ ሴተኛ ዳሪውን ሌባውን ዘራፊውን ቀማኛውን አሁን የምትያቸውን ሰዎች ሁሉ ሄድሽ ለመድረስ ስትፈልጊ አንዳንድ ሰው ምን ይላል ከነሱ ጋር በታየስ እነዚህን ሰዎች ለመታደግ በማረገው ጉዳይ ላይ ሰዎች አይተውኝ ከነሱ አንዱ በባልስ ይኸውልሽ ኢየሱስ ክርስቶስን ምን አሉት ይሄ ሰው ከአጥያተኞች ጋር ይበላል ይጠጣል ይገባል ይወጣል አሉትን አሙት to that extent ሄደን ማገልገል ማንችል ሰዎች ነን ለዛውም ያኔ መሰለ ከሰማይ ወደ ምድር የመጣ ዓለማት ሁሉ የተፈጠሩበት ጌታችን ኢየሱስ ክርስቶስ ከአጥያተኛ ጋር ለመብላት ከአጥያተኛው ጋር ለመግባት ከአጥያተኛው ጋር ለመውጣ ሃንጋውት ለማድረግ ችግር አልነበረበትም ስሙ ከኔ ይበልጣል ክብሩ ከኔ ይበልጣል እኔ በሌለኝ ስምና በሌለኝ ክብር ካንድ ሴተኛ ዳሪ ጋር ለመታየት ካንድ ቁማርተኛ ካንድ ሌባ ጋር ካንድ አሁን በሚልሽ በተለያየ ችግር ስኮ ወደቀ ሰው ጋር ለመታየት ማልፈልክ ሆነ አይ ዶንት አንደርስታንድ ዘ ዲቫይን ላቭ ኦፍ ጂሰስ አልተረዳሁት የክርስቶስን ፍቅርና ቱ ብሪንግ ኢት ባክ ቱ ዘ እንትኑ የስ ቤተክርስቲያን ይሄንን ፍቅር አት ኤኒ ኮስት በምንም አይነት ነገር ልትከፍሉ ልታወጣው ትችላለች አት ዘ ሴም ታይም መከታ የሚባል ነገር አለ ጳውሎስ ለልጁ ለጢሞቴዎስ ለቲቶ ለተላዩ ሲናገር ይሁን እንደዚህ ሚላቸዋል ቤተክርስቲያን ለመታደግ ማረግ ያለበት ነገር ኢንስትራክሽናል ጉድ ነገር ቁጭ አስቀምጦለታና እሱን ይያደርግን በፍቅር ግን እናርገው ገብቷል አንድን ሰው ተመልሶ ከሞት ወደ ህይወት ከጨለማ ወደ ብርሃን እንዲመለስ በሚፈልግ ልብ ሆኖ ግን እውነት መናገር ያስፈልጋል let me finish with this እና ጸልያለሁ ብርሃን እንድንሆን ተጠርተን በእንቅብ ስር እንደተያዘ ሻማ ልንሆን አንችልም ፋኖስ ልንሆን አንችልም አይደለ ማንንም ሰው ኖርሚሎ መጻፍ ሲናገር መብራትን አብርቶ ሻማን አብርቶ ፋኖስን አብርቶ በእንቅብ ስር አያስቀምጥም it's wrong unless you are you know you got some kind of problem ግን ለብርሃንነት ስለጠራን ያን ብርሃን አለማሳየት አንችልም ብርሃኑ ኢየሱስ ነው እንደ ሰው እንናደዳለን እንቆጫለን ግን at the end of the day governor ያረጋን የሚገባው the love of jesus ነው ስለዚህ ይሄንን ራሳችን ለማሳየት መፍራት የለብንም ክርስቶስ በእኛ ውስጥ እንዲገለጥ መፍራት የለብንም one more በተራራ ላይ የተሰራች ከተማ ልትሰወር አይቻላትም እኔ ይሄ በጣም ሁሉ የሚነካኝ ቻሌንጅ የሚያረገኝ ጉዳይ ነው ልክ ከተማ ላይ እንደተሰራ ሰው መጻፍ ቁስ ነግሮኛል ልትሰወር አትችልም ብሎኛል እና እታያለሁ ስለዚህ የማረገው ነገር ለሰው ሁሉ ይታያል ከፍ ብሎ አይደለ ስለዚህ በእግዚአብሔር ጸጋ ስራስን በማስቀመጥ ለወንጌል ስራ ራስን በመስጠት እንደሚታዩ ሰው እንደሚያየን ያሰብን በእግዚአብሔርና በሰው ፊት በእናገለግል መልካም ይሆናል አላለሁ ለሀገሬ ጸልያለሁ ሀገሬን ወዳታለሁ I love my country በጣም ነው ወዳት ህዝቤን በጣም ነው ወደው በተለይ ደግሞ አሁን እንደ ቤተክርስቲያን የገጠመን ያለን ችግር እንደ ቤተክርስቲያን አገልግሎት ብቻ አይደለም ማየው እንደ አንድ ኢትዮጵያዊ ማየዋለሁ የተሰራውበት ካልቸር ፋብሪኩ ከዚህ በፊት እንዲሁ ስለ ኦርቶዶክስ ተናግሬ ነበር ያደኩት በኦርቶዶክስ ቤተክርስቲያን ነው በልጅነቴ ማናችንም ያለፍንበት ነው ፈሪሃ እግዚአብሔር ቢሆን አባቶችን እናቶችን ማክበር ቢሆን ለብዙ ነገር ኦርቶዶክስ ያስቀመጠችብኝ ተጽዕኖ አለ እንደ ኢትዮጵያዊነትና አገር ውስጥ እንዳደገ ሰው የሚመጥነን ህይወት አይደለም አባቭ ኦል ግን እንደ እግዚአብሔር ሰው ደግሞ የሚመጥነን አይደለም ለኛ ብቻ ሳይሆን ለሀገራችንም ለሰው ልጆች ሁሉ የሚመጥን ነው ይላልምንምና በዛ አቅጣጫ እግዚአብሔር እንዲረዳ ጸልያለሁ ቤተክርስቲያንም ማስተማር እንድትችል አስተማሪዎችን ማስተጣቀ እንድትችል እየሰራ ነው ባይ ዘ ወይ ቀደም ተክሰሽዋል ጂማ ባይብል ትሬኒንግ ሴንተር አለን እዚ ጂማ ማለት ጂሰስ ኢዝ ዘ ሜን አትራክሽን የሚያረጋው ፎርማል የሆነ ስነ መለኮትን ለሐዋርያ ነቢያቶች ፓስተር ኢቫንጀሊስት ብቻ የእግዚአብሔርን ቃል ፎርማሊ ላላጠኑት ቴዎሎጂካል አንደርስታንዲንግ ለሌላቸው ወይ ደግሞ እድሉ ላላገኙት በነፃ እናስተምራለን እና ዲግሪም ይመጣው ከአሜሪካ ነው እና እናስተምራለን ቀዳሜን ያስመረቅናቸው ብዙዎቹ እንደሱ ያረግን ትንሽ ተጽኖ ብናካፈል ወይ ደግሞ እንደው
ያቀማችን ብናዋጣ ብለን እንደዚህ አለ እንላለን። በጣም መልካም በጣም አመሰግናለሁ። ጌታዬ ባርከ ስለነበረን ጊዜ በጣም አመሰግናለሁ። እንግዲህ ሌላ ጊዜ ደግሞ ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። አዎ እግዚአብሔር ያግዘናል። አጭር ጸሎት ጸልይ። እሺ አባትነት ሁሉ በሚሰየምበት በእግዚአብሔር አፊት እንበረከካለሁ እንዳለ ጌታ ሆይ ለርዳታ ለልመና በፊት እንደ ተንበረከከ ሰው ሆነን እንጸልያለን። ሀገራችንን ታደግ፣ ህዝባችንን ታደግ። አሜን። በልጅ በክርስቶስ ኢየሱስ ደም ታጥበው ተቀድሰው ያንተ ንብረት የሆኑ ያንተ ርስት የሆኑት ሰዎች በታላቅ መከራ ውስጥ እያለፉ ነው። በዓለም ዙሪያ በአሜሪካ፣ በዩሮፕ፣ በአፍሪካና በሀገራችን ውስጥ አንተ የገዛቸው አንተን ያሉ እውነትን የተከተሉ እነዚህ ሰዎች ከዓለምና ከሰይጣን ከሚመጣባቸው ታላቅ መከራ አባቶይ ትታደጋቸው ዘንድ እኔ በኢየሱስ ክርስቶስ ምጸልያለሁ። አሜን። ቤተክርስቲያንን ሊያዋክቡ የተነሱ ከግራና ከቀኝ የሚነሱ ኦርጋናይዝድ የሆነ ሲስተም ያላቸው ሲስተሚክ የሆነ አሰራር ያላቸው የቤተክርስቲያንን ክብር የማይወዱ የቤተክርስቲያንን እድገት የማይወዱ በውስጧ ተሰግስገው የተቀመጡ የልባቸውን ፍቃድና ሐሳብ ለማድረግ የሚፈልጉ እግዚአብሔር ሆይ አገልጋዮችን በምሕረት ታድገ ወደ እውነት ትመራቸው ትመልሳቸው ዘንድ ጸልያለሁ። አሜን። የማይመለሱ ከሆነ ደግሞ እግዚአብሔር አባቶ ሆይ ታስነሳና አንተን የሚፈሩ ሰዎች እንዳታስቀምጥ ጸልያለሁ። አሜን። በናዝሬቱ በኢየሱስ ስም ጸልየኩኝ። አሜን አሜን። በጣም አመሰግናለሁ። የተወዳችሁ ተመልካቾቻችን ስለነበረን ጊዜ ከልብ አመሰግናለሁ። አብራችሁን ቆይታ ስላደረጋችሁ በሚቀጥለው እንግዲህ በዚህ በኤገስት በአመራር ደረጃ ላይ ያሉትን ሰዎች እንዲሁም ደግሞ በኢትዮጵያ መካነ ኢየሱስ ቤተክርስቲያን ውስጥ በፕሬዝዳንትነትም የሚያገለግሉትን ቄስ ዮናስንም ለማቅረብ ቃል እንገባለን ማለት ነው። እንዲሁም የተለያዩ ሰዎችን በዚህ ድርጊት ላይ እንግዲህ መልካም ተጽዕኖ እንድንፈጥርና እንደ አብያተ ክርስቲያናትም እንደ ወንጌል አማኞችም የጽድቅን ተጽዕኖ ለመፍጠር በጋራ መሆን የሚገባን በጋራ ከወንጌል ጎን መቆም የሚገባንና መዘጋጀት የሚገባን ጉዳይ ነውና አሜን ቲቪ የተለያዩ እንግዶችን ወደፊት እንጋብዛለን ብለን ቃል እንገባለን። በዚህ ርዕሰ ጉዳይ ላይም ደግሞ እንድንጋብዝላችሁ የምታስቡትን ሰው በስክሪኑ ላይ በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። ይህንን ፕሮግራም በኤልሻዳይ ቲቪ እንዲሁም በአሜን ቲቪ የዩቲዩብ ቻናል ለተከታተላችሁ ሁሉ የጌታ ጸጋና ሰላም ይብዛላችሁ። መልካም ጊዜ፣ መልካም ቆይታ።